እዚ ቪዲዮ ላይ የማሳያችሁ በኮንቬክሽን ወይም ደግሞ ፍልክልክታ ያልን በመንጠራው የሂት ትራንስፈር አይነት እንዴት አድርገን ቤታችን ውስጥ በመናዘጋጃቸው ማቴሪያሎች የዚህን ኤክስፐሪመንት ወይም የዚህን ሙከራ መስራት እንችላለን የሚለውን በዋናነት አሳያችኋለሁ። እዚህም ጋር ደግሞ በዋናነት ሳይንሱን እናያለን። ያ ማለት ይህንን ኤክስፐሪመንት ካዘጋጀን በኋላ ምን አይነት ነገሮች ናቸው እዚህ ጋር አፕላይ የተደረገው ሳይንስ ምንድን ነው የሚለውን ነገርም ሳይንሱንም በደንብ አድርገን እናያለን ማለት ነው። ስለዚህ የዚህን ኤክስፐሪመንት ስንሰራ ስሞክ ቦክስ ኤክስፐሪመንት እንለዋለን፣ ወይም ደግሞ ማጨሻ ሳጥን ሙከራ ልትሉ ትችላላችሁ። ማጨሻ ሳጥን ያልነው ምንድን ነው? ጀስት ለምሳሌ እንደዚህ አይነት ቦክስ ሊሆን ይችላል። አሁን እዚህ ጋር እንደምታዩት ኤክስፐሪመንት የሚሰራበት ነው። በተለያዩ ሁኔታዎች ወይም በተለያዩ ላቦራቶሪዎች ውስጥ የሚጠቀሙበት ማቴሪያል ነው የሚሆነው ማለት ነው። ሰው ምንድን ነው የሚደረገው ማለት ነው? ልክ ይችን አይነት ቦክስ አለ። ይህ ከፊት ለፊት እንደምታዩት መስታወት ነው። ከዛ እዚች ውስጥ ደግሞ ሻማ የሚበራ ሻማ አለ። ይሄ ሻማ ይኖራል። ከዛ በዚህኛው ጫፍ ላይ የሚጨስ ወረቀት ሊሆን ይችላል። ለምሳሌ የሚጨስ ወረቀት በአብዛኛው ማርኬት ላይ ወይም ደግሞ የተለያዩ ነገር ላይ ልታገኙ ትችላላችሁ። ነገር ግን እኛም ኖርማሊ ወረቀት በማዘጋጀት አንድ ወረቀትን በማንደድ ከዛ ያለውን ጭስም በዛም ቼክ ማድረግ እንችላለን። ከዛ እሱን ጭሱን በዚህ በአንደኛው ቱቦ በኩል ስናስገባው በዚህ በውስጥ በኩል አድርጎ በዚህኛው በኩል እንደሚወጣ የሚያሳይ ኤክስፐሪመንት ነው። ይህን ኤክስፐሪመንቱን ስናየው ሳይንሱን ማብረን እናየዋለን። እንዴት አድርገን ማዘጋጀት እንችላለን የሚለውንም እዚሁ ላይ አሳያችኋለሁ ማለት ነው። ይህን ለማዘጋጀት የሚያስፈልግን ኖርማሊ አንድ ካርቶን ያስፈልገን። አሁን እዚህ ጋር እንደምታዩት ይሄኛውን ለመስራት ትንሽ ውድ ሊሆን ይችላል። ነገር ግን እኛ ቤታችን ውስጥ በምናገኘው ነገር ማዘጋጀት እንችላለን። ስለዚህ ይህን ለማዘጋጀት ካርቶን፣ ፕላስተሮች ያስፈልጉናል፣ የተለያዩ ነገሮችን ለመለጣጠፍ የምንፈልግበት። ከዛ ደግሞ ትራንስፓረንት ፔፐር ያስፈልገናል። ያ ማለት ትራንስፓረንት ፔፐር ማለት ምንድነው? ብርሃን ማሳለፍ የሚችል ወይም ደግሞ ልክ እንደ መስታወት አይነት ወረቀት ማለት ነው። የተለያዩ ዶክመንት ሲጠረዝበት ማየታችሁ ሊሆን ይችላል። ስለዚህ የዚህን አይነት ወረቀት የሚያስፈልገናል ማለት ነው። ከዛ ይህንን ከያዝን በኋላ መቀስ ያስፈልገናል። እንደዚሁም ደግሞ እዚህ ጋር ክብሪት ያስፈልገናል፣ ያው እሳት የምንፈጥርበት ነገር ማለት ነው። ከዛ ወረቀት ያስፈልገናል፣ እንደዚህ እየቆራረጠን የምንጠቀምበት ማለት ነው። ስለዚህም በቀላሉ እንዴት መስራት እንደምንችል እዚህ ጋር አሳያችኋለሁ ማለት ነው። ስለዚህ እኔ ያገኘሁት ካርቶን ይህንን ነው። ስለዚህ ይህንን ካርቶን እጠቀማለሁ ማለት ነው። አሁን ካርቶኑን በደንብ ተመልከቱት። እዚህ ጋር ምንም ነገር የለውም፣ ያው ውስጡ ባዶ ነው እንደምታዩት። ነገር ግን ያው ሙሉ የተቀደደ መሆን የለበትም። ከዛ ምንድን የምናደርገው ከስር ሁለት ክብ ነገር ቆርጠን እናወጣለን። በሳንቲም ልክ ለምሳሌ በአንድ ብር ሳንቲም ልክ ወይም ደግሞ በሃይላንድ ክዳን ልክ ልታደርጉ ትችላላችሁ። ችግር የለውም የዚህ መስፋትና መጥበቡ ብቻ ብዙም እንዳይጠብም እንዳይሰፋም አድርገን እንስራው። ከዛ ይችኛዋን ክብ እንደዚህ እንደምታያት ክብ አድርገን ቆርጠን አወጣናት ማለት ነው። ይህም በተቻለ መጠን ጫፏን በደንብ አድርጋችሁ ብታስተካክሏ ደግሞ ጥሩ ይሆናል። ከዛ ከስሩ እንደዚህ ካዘጋጀን በኋላ ይሄ ከላይ በኩል ያለውን ምንድን ነው የምናደርገው? ይህን ሲል እናደርገዋለን። ልክ በፕላስተር ይዘን እነዚህም በፕላስተር ማሸግ ነው። ዙሪያውን የተቀደዱትን ነገሮች ስለማንፈልጋቸው በፕላስተር እናሽጋቸዋለን ማለት ነው። ከዚህ እንደምታዩት ይሄ ትራንስፓረንት ፔፐር የምንለው ይሄ ነው። ስለዚህ ይሄን ፔፐር እዚህ ጋር ልንለጥፈው ነው ማለት ነው። ስለዚህ ከመለጠፋችን በፊት ግን ካርቶኑን ቀደን እናወጣለን። ይሄን በሬክታንግል ቅርጽ ቀደን እናወጣለን፣ በሁለቱም ሳይድ ማለት ነው። ልክ እንደዚህ አድርገን ካሰመርን በኋላ ሁለቱ ያው ስትሬት መስመር እንዲሆን ነው። ያን ያክል ብዙም አስፈላጊ ላይሆን ይችላል ቀጥ ተደርጎ መሰመሩ። ዋናው ነገር ግን ያው ቀጥ ብሎ ቢሰመር ለእይታም ጥሩ ስለሚሆን እንደዛ እናደርገዋለን ማለት ነው። ከዛ ይችን በአራት ማዕዘን ቅርጽ ሁለቷንም ቀደን እናወጣና ትራንስፓረንቱን ይኸው ልክ እንደዚህ እንለጥፈዋለን ማለት ነው። ከዛ በፕላስተር ነው ዙሪያዋን በፕላስተር ነው ያያያዝነው። ልክ እንደምታዩት ትራንስፓረንት ፔፐሩን ለጥፈነዋል ማለት ነው እዚህ ላይ። ከዛ በኋላ ይህን እንደምታዩት ነው፣ ይህንን አይነት ቅርጽ ሰጠን። ከዛ ይች በጎን ደግሞ ይችን ቀደን ከስር በሀ ቅርጽ ይችኛዋን ቀደን እናወጣታለን። ይችኛዋን ጎኗ ማለት የካርቶኑን ጎን ይችን ቀደን እናወጣታለን። ይሄ ለምንድነው የሚጠቅመን? ልክ በኋላ ላይ አሳያችኋለሁኝ። ይህንን ሻማውን ውስጥ ላይ ለማስገባት እንዲጠቅመን ነው። ይችኛ በር ነው የሰራንላት ማለት ይችን በር ማዘጋጀት ነው የሚሆነው ማለት ነው። ከዛ እንደምታዩት ዙሪያውን በፕላስተር አሽገናቸዋል። ትራንስፓረንት ፔፐራችን በትክክል ተሰርቷል። እንደምታዩት እንግዲህ ቆንጆ የሆነች አንዲት ቦክስ አዘጋጅተናል ማለት ነው። ከዛ በኋላ ምናደርጋለን? እዚህ ጋር ወረቀት ምናልባት ማንኛውም ወረቀት ጠቅላችሁ ልታዘጋጁ ትችላላችሁ። ወረቀቱን ተጠቀልሉትና ከዛ መሀል ላይ በፕላስተር ወይም በገመድ ልታስሩት ትችላላችሁ ማለት ነው። እሱን ነው የምናዘጋጀው። ከዛ በተጨማሪ ደግሞ ይህንን ትራንስፓረንት ፔፐር ራሱን ቆርጠን መጀመሪያ ላይ እንግዲህ እንደምታዩት ያኛው ቦክስ ላይ ስናይ ከላይ የተተከለውን ቱቦ ነገር ማዘጋጀት እንችላለን በዚህ ፔፐር ማለት ነው። ከዚያችን ጥቅልል ታደረጓታላችሁ። በትንሿ ጥቅልል ታደረጉና ቀዳዳ ውስጥ እንዲገባልን ማለት ነው። ከላይ ያዘጋጀናቸው ሁለት ቀዳዳዎች አልነበሩ? እነዚያ ቀዳዳዎች ውስጥ ነው ይህንን እናስገባው። ከዛ ልክ ይችን አስተካክልን ከጨረስን በኋላ አንደኛው ቀዳዳ ላይ ልክ እንደዚህ እናስገባለን። በትክክል ካስገባን በኋላ ቀስ አድርጋችሁ ስትለቁት በራሱ ግጥም አድርጎ ይይዝልናል ማለት ነው። ከዛ ሁለተኛውንም ፓርት ላይ ልክ እንደዛው ችኛንም ልጅ አስተካክለን እንከታለን ማለት ነው። ከዛ ሁለቱንም ሴታፕ እንደዚህ አድርገን እንሰራለን። በትክክል ጥንቃቄ አድርጉ። እዚህ ጋር ሻማውን ስንጠቀም ውስጥ በምናበራበት ጊዜ እንዳይቃጠል ካርቶኑ ከፍ ያለ ቢሆን ይመከራል። ከዚህ ወረቀት የጠቀለናትን ወረቀት እንግዲህ ሌላ ነገር ስለማናገኝ በአካባቢያችን ያለ ነገር ነው እንግዲህ የተጠቀምነው። ይህንን ወረቀት ምን አደረግን? አቃጠልንና እንዲጨስ እናደርገዋለን ማለት ነው። እንደዚህ
ከዛ የዚህን ጭሱን ነው እኛ ዋናው የምንፈልገው ምንድነው ጭሱን ምልክቱ ውስጥ ላይ ሲወጣና ሲገባ የሚያሳየን ኤክስፐሪመንት ስለሆነ ችግር የለውም። ሻማችንን ማበርተናል። ወረቀታችንንም ልክ እንደዚህ ካዘጋጀን በኋላ ትንሽ ከተቃጠለ በኋላ እንተዋለን። እንደምታዩት ጭስ እኛ የምንፈልገው ጭስ ማውጣቱን ብቻ ነው። ስለዚህ ይህንን ጭስ ይዘን አሁን በአንደኛው ቱቦ በኩል እንደዚህ አስገባ ነው እንየው። ልክ ስናስገባው እንደምታዩት ወደ ታች ሊወርድ አይችልም። እንደምታዩት ነው አይወርድም፣ ወደ ውስጥ አይገባም ማለት ነው ጭሱ። ስለዚህ ይሄ ወደ ውስጥ አይገባም። አሁን የመጀመሪያው ኤክስፐሪመንታችን ላይ ቼክ ማድረግ ያለብን ይሄ ዝም ብሎ አይገባም፣ እንደምታዩት መግባት አይችልም። ጭሱ ዝም ብሎ ወደ ላይ ነው የሚሄደው። ነገር ግን ይህንን ሻማውን ውስጥ ላይ ለምሳሌ እጅ ውስጥ ከከተትን በኋላ ስንሞክረው ደግሞ ምን ሊሆን ይችላል የሚለውን ነገር ደግሞ ማየት እንችላለን። ሁልጊዜም ቢሆን ጥንቃቄ አድርጉ። አስተማሪዎቻችሁ ወይም ደግሞ ቤተሰቦቻችሁ ባሉበት ሆናችሁ መስራት ያለባችሁ እንደዚህ አይነት ነገር። ከዚ ይኸው ሻማውን ውስጥ ላይ ቀስ አድርገን አስገባንና በዚችኛው ቱቦ ትክክል ካስቀመጠን በኋላ ይህች መልሰን ዝግት እናደርጋታለን። ይህች መዘጋት አለባት፣ ምክንያቱም አየር መውጣት መግባት የለበትም በዚህ በኩል። ልክ እንደዚህ ዘጋናት። ከዛ በኋላ አሁን ትንሽ ቆይተን እንሞክረው ጭሱን። ልክ ጭሱን ካያችሁት አያችሁት ወደ ውስጥ መግባት ቻለ። አሁን አያችሁት፣ ልክ ሙቀት ውስጥ ላይ ይህንን ሻማ ስላበራንለት ጭሱ በቀላሉ በዚችኛው ቱቦ በኩል አደረገና ይኸው በቀጥታ እንደምታዩት ወደ ውስጥ ወደዚህ ወደ ቦክሱ ውስጥ መግባት ጀመረ ማለት ነው። ይህን እንግዲህ በደንብ ተመልከቱ። እዚህ ጋር የተወሰነ ይታያል፣ ነገር ግን እናንተ ቤታችሁ ደግሞ ኤክስፐሪመንቱን ብትሰሩት በቀላሉ ግልጽ ይሆንላችኋል። እዚህ ጋር ካሜራው በደንብ ላይ ይታያችሁ ይችላል፣ ነገር ግን ይኸው ቆንጆ የሆነች ኤክስፐሪመንት እንደዚህ አድርገን ቤታችን ውስጥ ባገኘናት ነገር ማዘጋጀት እንችላለን ማለት ነው። ስለዚህ ዋናው እኛ የምንፈልገው ልክ ይህን ጭሱን እዚህ ጋር ጠጋ ስናደርገው ጭሱ በዚህ ቱቦ በኩል ያደርግና ውስጥ ቦክሱ ላይ ይገባል። ከዛ በኋላ ይሄ የገባው ጭስ ደግሞ ተመልሶ በዛኛው በኩል እንደሚወጣም እዛው ጋር ማየትም ትችላላችሁ ማለት ነው። እናንተ ቤታችሁ ጋር ከሰራችሁት ቆንጆ አድርጋችሁ ከሰራችሁት ጥሩ አይነት ነገሮችን ማግኘት ትችላላችሁ ማለት ነው። በደንብ ይታያችኋል፣ በደንብ ቪዥዋላይዝ ማድረግ ትችላላችሁ ማለት ነው፣ ጭሱ ሲወጣና ሲገባ ያለው ነገር። ስለዚህ ይሄ የገባው ጭስ እንደምታዩት ነው። በዚህኛው ቱቦ ያደርግና በዚህኛው በኩል ቀስ ብሎ ይወጣል ማለት ነው ወደዛ። ስለዚህ ሻማውን በዚህ ጫፍ ላይ ነው ያስቀመጥነው፣ ይህንን መርሳት መቻል የለባችሁም። ስለዚህ ይሄ ኤክስፐሪመንት ይህንን አሳየን። እኛ ግን በዋናነት እዚህ ጋር በደንብ ማየት የምንፈልገው ነገር ይሄ እንዴት ሊሆን ቻለ የሚለውን ሳይንስ ማወቅ እንፈልጋለን። ስለዚህ ይህንን ሳይንስ ማወቅ ስንፈልግ ደግሞ ምንድን ነው ለምሳሌ ለምንድን ነው ይሄ ጭሱ ልክ ሻማ ከስር ስናበራለት ወደዚህ ሊገባ የቻለው የሚለውን ነገር በደንብ አድርገን እናያለን ማለት ነው። ይሄ የሆነበትን ምክንያት አሁን እዚህ ጋር ካያችሁት ልክ ጭሱ እሳች የነበረው ለምሳሌ ሻማውን በምናበራበት ጊዜ ወይም ደግሞ ሻማው በሚሞቅበት ጊዜ ምን ይሆናል ማለት ነው፣ ዙሪያውን ሙቀት ይፈጥራል አይደል? አየሩን ለምሳሌ አሁን የሚበራ ሻማ አካባቢ ላይ ቀስ አድርጋችሁ እጃችሁን ወደዛ ብታስጠጉት ሙቀት አለ እዛ አካባቢ ላይ አይደለ? አየሩን በደንብ ያሞቀዋል ማለት ነው። ከዛ ይህንን አየር በደንብ ሲያሞቀው፣ አየር ሲሞቅ በባህሪው የሚሞቁ አካላቶች ደግሞ ምን ያደርጋሉ ብለናል? ይስፋፋሉ አይደለ? ሲስፋፉ ደግሞ እፍጋታቸው ይቀንሳል፣ ወይም ደግሞ እፍጋታቸው ከቀነሰ በአጭሩ ክብደታቸው እየቀነሰ ይመጣል ማለት ነው። ስለዚህ እዚህ ውስጥ ላይ የሞቀው አየር ክብደቱ በጣም ስለሚቀንስ በቀጥታ በዚህ ፊት ለፊት ባገኛችሁ ቱቦ ወደ ላይ መውጣት ይጀምራል ማለት ነው። ከዛ ወደ ላይ ሲወጣ ደግሞ ይሄ ቦታ ኦና መሆን ስለማይችል በዚህኛው ቱቦ በኩል አየር የቀዘቀዘ አየር ወዴት ይገባ ማለት ነው? ወደ ውስጥ ይገባል። ስለዚህ ይሄ ጭሱ የሚያሳየ ነገር ምንድን ነው ማለት ነው? ቀዝቃዛው አየር ነው ጭሱን ይዞት ወደታች እየወረደ ያለው። አየሩ እየገባ ነበር፣ ነገር ግን በአይናችን ስለማይታይ ጭሱን አየና ቢያንስ ጭስ መታየት ስለሚችል እንዳያችሁ ጭሱ መታየት ስለሚችል ጭሱ ወደ ውስጥ ሲገባ እንዲያሳየን አደረግን እንጂ በባህሪው አየር እንደዚህ ሰርኩሌት እያደረገ ነበር። መጀመሪያም ላይ ቢሆን ልክ አካሉ መሞቅ ሲጀምር በዚህኛው ቱቦ በኩል ቀዝቃዛ አየር ይገባል፣ ከዛ በዚህኛው በኩል ደግሞ ሞቃቱ አየር እየወጣ ይሄዳል ማለት ነው። ይሄ እየተተካካ ይሄዳል። ነገር ግን ጭስ ሲሆን ደግሞ በቀላሉ እንድናየው፣ የአየሩን እንቅስቃሴ እንድናየው ጭሱ አግዞናል ማለት ነው። ስለዚህ ይሄ የሆነበት ምክንያት ሞቃት አየር ክብደታቸው በጣም ስለሚቀንስ ወደ ላይ ይወጣሉ። ቦታ መያዝ የሚችሉት ደግሞ ቀዝቃዛው አየር ስለሆነ ተመልሶ ይገባ ማለት ነው። ቀዝቃዛው አየር ሲገባ ልክ በዚህ በኩል በቱቦ በኩል ሲገባ ያያችሁት ማለት ነው። ከዛ ይሄ ይገባል፣ ከዛ ሞቃት አየር እንደገና ተመልሶ በዛኛው በኩል ይወጣ ማለት ነው። ይህንን ሰርኩሌሽን እየደጋገመ ይሄዳ ማለት ነው። ስለዚህ ፍልክልክት ወይም ኮንቬክሽን የምንለውም እንደሚታወቀው ሙቀቱ አየሩ ከሞቀ በኋላ ምንድን ነው ከዚህ ከሻማው የተቀበለውን አየር ወይ የተቀበለውን ሙቀት እኮ ይዞ ወዴት እየሄደ ነው? ወደ ላይ እየሄደ ነው አይደለ? ለምሳሌ በዚህኛው ቱቦ በሻማው ትክክል ባሉ በኩል እጃችሁን የተወሰነ ብታደርጉት ሙቀቱን ሴንስ ታደርጉታላችሁ። ሙቀቱ እጃችሁ ድረስ ይደርሳል በላይ በኩል ወጥቶ ማለት ነው። ያ ማለት ምንድነው? ሙቀት ይዞ እየመጣ ነው ማለት ነው አየሩ። ስለዚህ ሙቀቱን ይዞ አየር ወደ ላይ ይዞ ወጣ ማለት ነው። ስለዚህ አየሩ ሙቀት ይዞ መንቀሳቀሱ ወይም ደግሞ በራሱ ሙቀት ይዞ መንቀሳቀሱ ኮንቬክሽን እንደሆነ ሌላም ቪዲዮ ላይ አይታችሁ ሊሆን ይችላል ማለት ነው። ስለዚህ ዛሬ ላይ ያዘጋጀናት ኤክስፐሪመንት እችን የመሰለች አጠር ያለች ኤክስፐሪመንት አዘጋጅተናል። ፊዚክስ ማለት በነገራችን ላይ አካባቢያችሁ ላይ ያሉ ነገሮችን በማስተዋል የምታገኙት ነገር ነው የሚሆነው። እሱም በደንብ አድርጋችሁ የምታስተውሉ ከሆነ ከልጅነታችሁ ጀምሮ ይህንን በደንብ አድርጋችሁ የምታስተውሉ ከሆነ በጣም ብዙ ችግር መፍታት የሚችሉ የተለያዩ ነገሮችን መስራት ትችላላችሁ። ለሀገራችሁ ትልልቅ ነገሮችን ማበረከት ትችላላችሁ። በጣም ብዙ እውቀቶችንም ማግኘት ትችላላችሁ ማለት ነው። እና ስለዚህ የእውቀት ዋናው መሰረት
አካባቢን በደንብ አድርጉ ማስተዋል ነው። ስለዚህ አካባቢያችሁን በደንብ አድርጋችሁ አስተውሉ። አካባቢያችሁን ስታስተውሉ በጣም ብዙ እውቀት ታገኛላችሁ። ከዛ ደግሞ እንደዚህ አይነት ቪዲዮዎችንም እያያችሁ ደግሞ ተጨማሪ እውቀትም ማግኘት ትችላላችሁ ማለት ነው። ስለዚህ ለዛሬው የተዘጋጀው ይህንን ይመስላል። ሰላም ቆዩ ነው።